ስልጣን የያዘ መንግስት ህገ መንግስቱን ሲያከብር ነው እኛም ህገ መንግስቱን እናከብርለት እነሱ በህጋዊ መንገድ ሀገራቸው ላይ ተወልዶ ያደጉበት ሀገር ላይ የሚኖሩ ሙስሊሞችን ቤት ያፈረሰ ግን ምንም ህግ የሚባል ነገር የለም ያ ማለት ግን አንተ ኢትዮጵያ ውስጥ ስለምትኖር እኛ እንደምንሆነው ሁን ማለት ግን ራስ ወዳድነት ነው እኔ ግን አልልም እኔ ድምጽ እንደምሆነው እኔ እንደምናገረው እኔ በምናገረው መልክ መንሱር መናገር አለበት ግን አልልም ምክንያቱም ብትሞት የሆነ የሚጎልብኝ ነገር አለ እንጂ የሚጨመርብኝ ነገር የለም ምንም የሚጨመርልኝ ነገር የለም ብትታሰር ከስራ ላይ ብትጉላላ ለእኔ ምንም የሚጨመርልኝ ነገር የለም ስለዚህ አዎ አንተ ህጉንም ህገ መንግስቱንም አክብረ ድምፅ ብትሆን መልካም ነው የምመከረውም ያ ነው ዋናው ግን የምፈለገው የአንተ ድምፅ ነው በርታ ጠንክር በሁሉም ነገር ከጎንህ ነን እንወዳለን እናከብራለን ወንድማችን ነህ እኔም ምልክ ያ ነው በተረፈ ልታሸንፈኝ ነው እንዴ ምንድነው ቆየ ዘንድሮ ሰው በቃ ለሀብታም ምናምን ምንድነው ተው ተው ግን ከዘመድ ጋር አጣጣለሁ በጣም አመሰግናለሁ እውነት ነው ኖርማሊ ናስርኪ ይሄ ስለዚህ ጉዳይ ብዙም ከዚህ በፊትም ብዙ ሰዎች እንትን ያሉ ስለነበረ በፖዚቲቭ የምናይበት ሰዓት ያው ኦፍ ኮርስ አሁን ትላልቅ ሚዲያው ላይ በሰዓቱ በጣም ትልቅ ጂሃድ ያደርጉ የነበሩ እህቶችም ወንድሞችም ወላሂ ምንም አላሉኝም ግን ድምፅ መሆን እንዳለብኝ ይነግሩኝ ነበረ ኦ ታንክ ዩ ሶ ማች ታንክ ዩ ድምፅ እንደሆን ይነግሩኝ ነበረ በውስጥም ይነግሩኝ ነበረ ከዛ በተረፈ ግን ይህን ያክል በጥላቻ መንፈስ ቪዲዮ የሰራብኝ ማንም ትልቅ ታዋቂ ሰው የለም 50,000ና 100,000 ፎሎወርስ ይዘው ነው ያው ፎሎወርሳቸው እንዲጨምርላቸው ነው እንጂ እነሱም ይህን ያክል ደግሞ በዛ ደረጃ የሚያደርሰ ግን ጥፋትም አላጠፋውም ብዬ ነው የማስበው ጥፋት ነው ከተባለ ግን ጥፋት ነው ብዬ ላይ ያመንኩበት አንዲት ነገር ናት እሷን ነግሬያለሁ ማነጻጸሩ ነው እንጂ ሌላ ነገር ምንም እኔ በራሴ በኩል ምንም ያየው ነገር የለም ምናልባት ያላየው ቪዲዮ ሊኖር ይችላል ያችን ደግሞ ይቅርታ ብላል አራት ነጥብ በቃ አፋኖሮሜዱቤን ሺህ ብር ካርድ ለሰው ትሞላለህ ይመቻል በደንብ ይመቸኛል አብሽር ይኸው 5,000 ብር ነው አዘጋጅቼ የመጣሁት ካርድ ልሞላ አንተን ስለሆንክ ነው ገስት ላይቭ ያስገባው አልቀበልም ብዙ አላቆይም አንድ 10-15 ደቂቃ ነው ማለት ነው ሶስት ጨዋታ የሚፈጀው ላል ተበሰዲ ጠበና ሶስት ጨዋታ ነው የምንጫወተው ከሶስቱ ሁለት ቆየው ጊፍተሮችን ፎሎ አድርጉ የት ሀገር ካርድ የኢትዮጵያ ካርድ ነዋን የምሰጠው የዱባይ ካርድ እንሰጥ ፈለግ ናይጄሪያውን የባንዳ አይደለም እኔ ኢትዮጵያ ሰጠው ይበሰሊሜ የኢትዮጵያ ካርድ ነው አብዱልቃድሮ መንግስቲ ጊፍተሮችን ፎሎ አርጉልኝ ፎሎ አርጓቸው ፕሊዝ አረ 330 አረ እኮ ዲበሰዲጉ እስቲ በጣም ደስ የሚል ጫወታ ነውበጣም ከተሸነፍኩ ወደ 5,000 ብር መንሱር ላይ ትራንስፈር አደርጓለሁ በሞባይል ባንክ ቴንክ መንሱር የሆነ መዋያቴ ተባል ቤስት ኦፍ ትሪ ነው የምንጫወተው ተበሰዲ ጠበና ለማ የሆነ መዋቴ ቀርቺ ኩመቶኮ አነቱ ጋር ዲ ነማጉት ለማየው አሞያደ ቀርቺ ኩመቶኮ መንሱርቱ አመ ላይቪ ጉባታ አይ ካርዲ ነማጉታ ፕሊዝ ታንክ ዩ ኩዊን ታንክ ሶ ማች ታንክ ዩ ስፒድ ቻሌንጅ ሞላ መንሱር ግን ከደጋ ስትጫወት በጣም ይቀናል ታሸንፈኛል ብዙ ጊዜ በጣም አይገርምም ከባባሶች ምን ስትቀጠቀጥ ነው ማየ ዱባይ ነው የምኖረው መንሱር አፍታም ነው ወይ ተወይ ባይ አብይቲ አይ አም አርቲስት ሸዋንዳኝ ሃይሉ ፎሎ ሚ ወይኔ ወይኔ በቪዲዮ ገባነ አንድ ሰው ፎሎ እንዲያደርግ በጣም አድናቂ ነኝ አሁን ብሬ እኮ መቶ እኮ ነባሲ ዛርተን ብሬ ኢትዮጵያ ካርድ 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 ለአስር ሰው ዛሬ ከነሟምናን በቃ ሟምቴ ምቲ ኖ አሁን ነው የጀመርነው ሶስት ጫወታ ነው
ከታኑ ሆነ ሞቴ ሞቴር ኦኬ አንድ ይሄ ሁለት አሁን ፈርሷ አሜን እንዴት አገናኘኝ ሙስሊም አይደለሁ እንዴ አረ ጋይስ በርቱልኝ ቤተሰቦቼ ተው ዱባይ የት ነከ ለጊዜው አጅማን ነኝ ወይኔ መንሱር ከተከታይ መንሱር ነገር አፉ ዴማ አረ ካርዲ ኩመቶኮቲ ነገር ሲሲና ተው ለካማሎ ካርድ ሙላልኝ ዱባይ ላይማ በፍጹም ሊሆን አይችልም ኢትዮጵያ ላይ ነው እንጂ ለተማረች ዱባይ ላይ ደብራል ዱዓ አድርግ በዱባይ ሙቀት ይላሉ በጣም ሙቀት አለ ማለት ነው በጣም ይሞቃል ትንሽ አንድ ቶኮ ዱዓ 1-0 አሁን ካሸነፍከኝ ኦሬዲ ጫውታ አልቋል ታቴ መቀበል ይችላል አዎ ግጠኝነት ደግሞ አሸንፈሃለሁ ኢንሻአላህ ታብታብ አርግ ኢንሻአላህ ይደብራል እንዴ አንድ ጫውታ እንኳን ሳላሸንፍ ቤስት ኦፍ 3 ነው እኮ ታንክ ዩ ቲጂ ላም በሰሊ አረ ታብታብ አርጉ ታብታብ ጉራቤ ታብታብ አርጉ አንድ ሺ አንዲሽ ዋይ ዱበታ ጅራ በራሊ ዱበታ ጅራ ናስር ጅርታ ቃሊና ወገራ ጅራ والله الحمد لله በግዝራ ታንክ ዩ ሶ ማች ዛሪ ገና እንደመጣው በመንሱር ተደበደ ኦኬ ታንክ ዩ ሶ ማች ረገጠ ወይ ታንክ ዩ ሶ ማች አናፍ ጉቲ ነው 30 ደቂቃ ነው 300 ሰው ብቻ ነው ረገጠ ቀርሽ ነው ኮሎ ነው እርጋ እንደዚህ ነው ያጉቱ ዮሞ አተበቻ ታበከ ነገሩ ሞቶ ቀበ ፕሊዝ ኤልን ጫውታ ማሸነፍ አለበት የሞራል ጉዳይ ነው የገንዘብ አይደለም የሞራል ሁሌ ነው በመንሱር ምረገጠው ተከታይ ብዙ ነው አንተም ተከፎሎ አርግ አዳዲስ ሰዎች ፎሎ አድርጉ ጫውታ በኋላ ቀጥታ ወደ ሞባይል ካርድና ወደ ብር ቻሌንጅ ነው መንገበው ትላንትና አይታችኋል 5000 ብር የሸለምኩት 1500 በብር መጣን ስለዚህ ዛሬ ከተጣለ 1000 ብር ልቆ አሁን ከተሸነፍኩ ማለት ነው ይሄው 1000 ብር ይልካል የሱም አለ ማለት ነው ከተሸነፍኩ ሙአዳ በታነኩ መጥቆ ኦሶ አመ መንሱር ላይቪ ራምበይን ተርጋ ጀምዬ የትኛው የታለቆ ያ ትንሽ አንበሳሽ በእናትሽ ዛሬ ወይኔ አንቺ ያለሽልኝ አሁን ደግሞ ደብሉ በሶስት ነው ደብል ሶስት ነው ጊፍት እንዳሰጡ ቆይ መጀመሪያ መቶ ዋድበት እኮ ቆፍ መቶ አረ ዋድበት እኮ አንድ ቢቦታ ኦፊያቶ ኮኪን ኦነቶ ያስ ሞተሽዋል ታንክ ዩ ሶ ማች አንድ ቢቦይ ማድ ኮፊያ አረ ሼም ነው ታንክ ዩ ሜሪ ታንክ ዩ ሶ ማች አንድ ቢቦይ ማድ ኮፊያ አህመድ ሀቢቢ ልንሞላ ነው ይቀራል አረ ይቀራል ፍጠኑ አረ ፍጠኑ ታንክ ዩ ስፒክ ቻሌንጅ ይደግማል እንዴ ነው አልሞላ አንድ አበባ ያሰጠው ስፒክ ቻሌንጅ ታርጌቱ ሞልቷል አሁን ቆይ ጠብቁ ኤጋም አሁን ደብል ነው በሶስት ዳብል ታብታቡን ደብል ነው የሚሆነው ታበከነ ማተቡን ቀቡ ኤን እንጫውታ በሶስት ነው ደብል ወይኔ በሶስት ታንክ ዩ በሶስት ጀሚዬ ወይኔ አረ ፑሽ አርጉ ጀሚላን አግዙልኝ ያንዲ አረ 3900 ደማ ኖ ዌይ Yes. በቃ ከተከት ነው መስሩ ዛሬ አረ ማይ ፋሚሊ ፋይናል አሁን እን ካሸነፍክ ምንድነው የሚሆነው አሁን እኔ ካሸነፍኩ ፋይናል ነው አንድ ጫውታ ነው ምን ጫውታው የመለያያ ፋይናል ግን ናሰር ወይ አረ ድቦታ ጀራ አሁን ጀምር ነው በቃ ከዚህ ጫውታ በኋላ ላይ ወደዛ ነው የምገባው ወደ ካርድና ወደ ብር ስጦታ አየው ተዘጋጅቷል ወደ ካርዱ ለገበ አላሁ አክበር የኢትዮጵያ ዘጋላ ባለመቶ ባለሁለመቶ የዱባይ መሰለ ተምርቆታለሁ ከተሸነፍኩ ማለት ነው አብሮ ምንም በቃ ታንክ ዩ ኔም ወደሃለሁ እንዴ ታንክ ዩ ሶ አራሽልፋለሁ ጀምዬ ደብላ አሸልፋለሁ እዚህ
ጋይስ ማን ነው 500 ታል የሚያደርግበት በ10 ሺህ እንቀጠቀጠው እስቲ በ10 ሺህ ቶሎ ብቻ ነው የምንጫወተው ካሸነፍኩ ደግሞ ምንም አላደርጉም 1000 ብር ይጠፋል። ቀጥሉ። ቁማር ነው? አረ ቁማር አይደለም። ወልዳራው መተል ቀሽቲ ጀሙ ብሪይ ባክ ፋይናል የመጨረሻ ነው። የመጨረሻ ነው። አሁን እዚህ ላይ ተረባረ የመጨረሻ የካርድ ነው። ፋስት ፕሊዝ። አሁን ሰፖርቴሽን ምናምኔሽን ዘመን ዙር ምናምን አላ دبل سيمتا دبل سيمتا دبل سبيد تشالنج سيمتا حاجه دبل هوف تاب تاب دبل سكيمتا تاب تاب بتاعو كلاتكم تاب تاب بتاعو دا كلاتكم تاب تاب ادرغو عند يمسور النبصات فيتشوالو اهون فاينال فاينال منصور كاشنفي 1000 بر كارد ايتوبيا لكوالو لمنصور اسو ترانسفير يادرغال اني كاشنفكو دغمو منم مالكطام اسو دغمو 1000 የአንድ ሺህ ብር ካርድ ለአስር ሰው መቶ መቶ በእኔ ስም ይሞላል። ቀጥሉ። ላል ዮሐን ሞያዴ ተበከነ ይቻል መንሱር አባ ካርዲ ቀርሺ አንድ ኮፍያ ደፋ ኮፍያ ተኮ ግን ኦኔ ተኮ አምሳ ሸንተ መኮ ፈተ አምሳ ብቻ ነ ኤር ጀሜ ሞላ ቴንክ ሶ ፕሊዝ አንድ ሺህ ብር ተቆራርጡ። ደብል ነው አሁን ደብል በሁለት ነው። ለማን ባያታ ደብል ለማን ባያታ ፋይናል ጌም ነው። ተበጥሙራት ፋይናል ጌም ፋይናል። ታንክ ዩ ዙዙ ታንክ ሶ ማች። አረ የመጨረሻ ዳብል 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 ላስት ጌም ነው። ላስት ጌም ነው። ተዋርጄ ልሄድ ነው። ወይኔ አረ ላስት ጌም ነው። ታንክ ዩ ሶ ማች። አረ ይተው ለትንሽ ነው እኮ በትንሽ ነው የሚበልጥ። ታንክ ዩ ሶ ማች። ታንክ ዩ ማች። ኢሞ አቢቢ ፎሎ ከሲንጎል ደግሞ አካውንቲንግ ይፍራደረ ወላሂ በጣም ቴንክ ዩ ቴንክ ዩ። ዘበቀጣቀጥላል አባኮ ዛሬ ከመሱሬ ጋር ጉድ ፈልቷል። ፋይናል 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 ላስት ጌም ላስት ጌም። አሩን ቴንክ ሶ ማች። እኔ ጋር ያላችሁ 1200 ሰው ከጨረሰን በኋላ ወደ መንሱር ቤት ሄዳችሁ ካርድ ሳም የገንዘብ ስጦታ አለ እንዳትፈራይ። ዛምድ ነው የምትሏት ሰውዬ የገንዘብ እና የካርድ ስጦታ አለ። ደግሞ የአንድ ሚሊዮን ቻሌንጅ ተጀምሯል። እኔም ተቀላቅያለሁ መንሱርን በአፋራችሁ በአምስት እና በአስር ቀን ውስጥ 1 ሚሊዮን እናስገባዋለን። ኦልሬዲ 56,000 ገብተዋል። 44,000 ብቻ ነው የሚቀረው። 44 ሰው አንዳንድ ሺህ ሰው ፎሎ ካስደረጋቸው 1 ሚሊዮን የመጀመሪያ ወንድ እንደ ኢትዮጵያ ማለት ነው 1 ሚሊዮን የገባ ክቡር የወደፊት ፕሬዝዳንት መንሱር ጀማል ስለሆነ ይሉ አባባ። የስ ሰር አሜን አሜን። አማጭ ከ ምንድን ነው አማጭ ነው አማጭ ነው ዴ ወዳጉ እኛ ልጅ አግብተ ነው ያለውናል። ገበራ ገበራ አልሰጣሁትም ለመንሱር በፎሎ ገበራው ነው። በቻሌንጅ በቻሌንጅ ስራው በቻሌንጅ ልካ ሰው ሄይ ሄይ አላባ ግዲ ላስት ታይም ጋይስ እስቲ ታባይ ታንክ ዩ ዙዙ ታባይ ኢላቬ ጆሌኮ ታብን ኩንታ በጥሙራቲ መንሱር ወጂን ዮ ኢንነሞ የቴ ቀርሺ ኩመቶኩ ካርዲ ሰረት ይርጌ ኢንነማ ጉታ ዮ አንሰሞ ደሞ ቀርሺ ኩመቶኩ አመላይቪ ጉባታ ኢንነማ ጉታ ፕሊዝ። ካሸነፈ 1000 ብር ካርድ ለሰው ይሞላል። አሁኑኑ ላይቭ ላይ ሆኖ እኔ ካሸነፍኩ ደግሞ እሱ ካርድ ይሞላል። እሱ ካሸነፈን ግን 1000 ብር አሁን ከማሽን ላይ ትራንስፈር አደርጓለሁ ካርድ። እሱ ደግሞ ለአስር ሰው ያከፋፍላል። እስቲ እንተጋገዝ
እንዳልከት ኖ ኖ ኖ ኖ ኖ ኖ ኖ ትንሽ ነው ለውጣችን አዋ ጋይስ ታይሚንግ አማ ታይሚንግ ይረና ጀባታ ፕሊስ ታይሚንግ እንዳልበላ ታይሚንግ ፕሊስ ታይሚንግ ተመረረት ጋይስ ይይ ደንበኞቼ ቤተሰቦቼ እዚህ መጣ አንቷ ስማ እስሪ እንዲያጀነፍ ነው መፈልገው ትላለች ወይ ጉድ እሱ ጋይነሽ እንደዛ በይ ፕሊስ ታይሚንግ ፕሊስ ታባ ተመረረት ፋይናል ነው ፋይናል ነው ከመንሱር ጋር አንድ ሺህ የኢትዮጵያን ብር ካርድ ሄይ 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 አንድ ሺህ ብር መንሱሬ ካርድ ይሞላል በኔ ስም ማለት ነው። በነስሬ ስም እያልክ ለእኔ ዱዓ እያስደረግ መንሱሬ በዱዓ እንዳትረሳ። ችግር የለም ሀጂ። እሺ አንዴ መልእክት አለኝ። መንሱር ጀማል ወንድማችን ነው። የእሱ እድገት የእኛ እድገት ነው። እሱ ሲያድግ ደስ ልለን ይገባናል። በገንዘብም ቢሆን በፎሎም ቢሆን በየትኛውም ነገር ይጠቅመናል። ምስኪኖችን ይረዳል፣ የተለያዩ ሰዎችን ያግዛል። እንደዛም ደግሞ አንዳንድ ነገር ላይ ደግሞ እንደ ማንኛውም ሰው ሊያጠፋም ሊያለመም ይችላል። ሲያጠፋ እየመከራችሁ፣ ጥሩ ሲሰራ ደግሞ እያመሰገናችሁ ቀጥሉ። ወንድማችን ነው። ሁላችሁም ደግሞ 1 ሚሊዮን በፍጥነት እንዲገባ አግዙት። ኦቦሌ ሰኬኛ ዋንቴፍ ሚሊዮን ተቆ አከሴኑ ቀርቃራ 1000 ሰው 1300 ሰው አለ ነጋ ባይዘይ ነመኩመ ተቆ ድብ ሰዲቱ አመ ነብረጅራ ነምንኩመ ተቆ ጄቲኤ ዌልካም ነመኩመ ተቆ ድብ ሰዲ ነብረጅራ ነሞን ኩኒን ኦቦሌ ሰኬሰኒ በከቶሊክ ገለቶን ፈዳ በከበሌ ሰቲ ጎርፈዳ ጀጀቤሳ አዳፊ ሰፉን ኦሮሞማ ነሙማ አመንቲን እስላም አለ ወልጎርፈቱ ፊ ወልስረፈቱ ድኑ አጀጀመለ ወልበለሱ ፊ ወልትዱሉ ፊ ፎሎ ወልራካሱ ፊ ቲክቶክ ወልረጉቡ አመንቲን ከኛለ ሰቡማን ከኛለ ኑና ጀጁ ጀባው ፊ አበጀቤ ፈታ በከ ገበለ ሲምቦን ጎርፈታ አብሻለ ተውነሙ በሬራንቴ አብሻሎ ማሲንጀራ የሮጋሪ ከባት መልካም ወይታ ታንክ ዩ በጣም አመሰግናለሁ ካለዘው ሞቲክ ሀብታም እኮ አሁን ከኢትዮጵያ የሚመጡ ነጋዴዎች ናቸው እኮ ሀብታም። ገንዘብ ከኛ የሚገዙ ብር የሚቀበሉን ምን የሚሉ ስንት ነገር እኮ እና አሎ መንሱሬ ሀጂዋ ደህና ነህ ወይ? አንድ ቆይ ኤሲ ልፈጥር ሞቀኝ ትንሽ። እኛ ጋ ትንሽ ሙቀቱ ከፍ ብለዋል በል አይደለ ቱሬ ረበይታ። እኔም ቆይቻለሁ ትንሽ ከቲክቶክ ላይ ምናምን ጥፍት ብያለሁ። ምን ነው ምን ተገኘ? ስራ ነው ስራ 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 ጥሬ ግር ብላ የምል ዘፈን አልሰማ? ቢዚ ቢዚ ስለሆንክ ነው። አዎ ለወደፊት ያው ፕሬዚዳንት የመሆን እቅድ የለንም፣ ግን ሀብታም የሆን ያው ፕላን አለ። ሰው ዛሬ ሀብታም ዛሬ መምታት ነው። አልሐምዱሊላህ የጤና የሁሉም ነገር ኢንሻአላህ። ወላሂ እንዴት ነህ አንተ? በተረፈ ደህና ነው ሁሉ ሰላም? እስቲ የሀገሪቷ ኑሮ ምን ይመስላል? በዚህ ሳምንት ደግሞ የሆነ ትንሽ ግርግር ውስጥ ነበርክ። አዎ ያው የተወሰነ ሰው አንደርስታንድ ያደረገኝ በሮንግ መንገድ ስለነበረ እንደገና ደግሞ ቀድሞ ውስጣቸው የነበረውን አንዳንድ ሰው ሳይፈልግህ ሳይወድህ ፎሎ ያደርግሃል። ገባህ? የሆነ ነገርህን ጠልቶ እሺ። ከዛ በኋላ የሆነች ምክንያት ሲያገኝ ደግሞ ያችን ምክንያት ያጎላና ማህበረሰቡ ጋር እንድትጠላ መጠቀሚያ ያደርግሃል ማለት ነው። ግን አልሐምዱሊላህ ያው የእኛ ማህበረሰብ ታውቃለህ፣ ስፔሻሊ ያው ሙስሊሙን በተመለከተ ናቸው የሚል ሸሪያውንም አታክሰው ጂሃድ መጋፈጥ ብቻ ሳይሆን ከጀርባም ሆኖ ጂሃድ አለ፣ ውሃ ማቀበልም ጂሃድ ነው ብለው ሲያስተካክሏቸው ልክ እንዳልሆኑም አምነው፣ ነገር ግን ፖስቱን አያነሱትም። ለምን? 30,000-20,000 ሰው ላይክ አድርጎታላ። እነሱ ላይኩንና የኔን ጥላቻ ነው ነበር የፈለጉት በሰዓቱ። ሁሉም ሰው አይደለማ ባይዘው። አሁን እኔ እውነት ለመናገር ከሆነ ነገርየውም በጣም ስንቃወም ነበር ያስሚንዬ ነገር ይሁን ሁላችንም። ስለአንተ አይደለም ስለፈረሱ መስጊዶች ስለፈረሰው እኔም ተቃውሞ ያለው
አዎ ግን ስላንተ ቶፒክ ስነሳውን አሁን ለምሳሌ እኔ ሀሳብ አልሰጠሁበትም። ምክንያቱም ምንም ብታደርግ ምንም ብትናገር ግለሰብ ነህ። ባለሀብት ልትሆን ትችላለህ፣ ዶክተር ልትሆን ትችላለህ፣ ምንም ልትሆን ትችላለህ። እሱ የራስህ ጉዳይ ነው። ግን ግለሰብ ነህ። ከመንግስት ጋር እየታገሉ ከግለሰብ ጋር ደግሞ ሰጣ ገባ ውስጥ መግባት ትክክል አይደለም። ገባህ? ስትታገል ራሱ ከማን ባለብህ ሰዓት ታደርጋለህ። እኔ አሁን የትኛውንም ሙስሊም መስጊድ ስለፈረሰ ሙስሊም ስለሆንክ ድምፅ ለምን አልሆንክም አልለው። መብቱ ነው። የመሆንና ያለመሆን መብት አለው፣ ሙሉ መብት አለው። እኔ በወደ ስትመጣ ግን ሁኛ አለዋ። አሁን የመሆን አይነት ሲስተም አለው። ሌላው ሌላ ነገር እያደረገ ነው። ሀሳቤን አሰርተኝ። አንድ የመሆንና ያለመሆን ሙሉ መብት አለው። ምክንያቱም አንዳንድ ሰዎች አሁን ግልጽ የወጣ ስድብ እየተሳደቡ ድምፅ የሆኑ ይመስላቸዋል። አንተም ደግሞ እንደነሱ ካልተሳደብክ ድምፅ የሆንክ ሁሉ አይመስላቸውም። በሰላማዊ መንገድ መጥተህ ለምን ይፈርሳል፣ መተካት አለበት፣ በደቡብ ቦታው መመለስ አለበት ብለህ ራሱ ብትናገር ድምፅ የሆንክ ራሱ አይመስላቸውም፣ ካልተሳደብክ ማለት ነው። እሱ የግለሰቦች አመለካከት ነው። ግን መንሱርም ደግሞ አንዳንድ እውነት ለመናገር ከሆነ ሁላችንም ከዲናችን በላይ የምንወደው ነገር እዚህ ምድር ላይ የለም። 100% እስልምና ደግሞ ሰላም ነው። መስጊዳችን ከፈረሰብን አሁን ሁላችንም እኮ በፖለቲካ በተለያየ ነገር አመለካከት ልንለያይ እንችላለን፣ ግን በዲናችን አንድ ነን። ሁላችንም ከመስጊድ በላይ የምንወደው ነገር የለም። አሁን አንተ በእስልምና ላይ ባለቅ አቋም እኔ በምንም ነገር አልጠራጠርም። በእስልምና ላይ ጽኑ ጎበዝ እንደሆን ካውቃለሁ፣ ግን በሰዓቱ ሰዎች አንደርስታንድ አላደረጉም። ሁለተኛ ደግሞ መልስ መስጠት አልነበረብን። በቃ ዝም እንዳልከው መቀጠል ነበረብን እንጂ ለእነሱ መስጠት አልነበረብን። ምክንያቱም ሰበብ የሚፈልጉ ሰዎች ስላሉ ያንን ነገር ሊያጧጡፉ ይችላል። ሁለተኛ ነው የማቀርብልህ እነዚህ ሰዎች ማለት ነው። ከእነሱ ጋር ቁጭ ብለህ መነጋገር አለብን። ምን ማድረግ አለብን? አሁን ለምሳሌ አንተ እኮ ጠቅላይ ሚኒስትር ጋር ሽመልስ አብዲሳ ጋር ሄደህ እኮ ማናገር ሁሉ የምትችል ሰው ነህ። ያንን ደግሞ ማድረግ ነበረብህ። አለማድረጉ ደግሞ ህዝብ ሙስሊሙን ይጎዳናል። እኔ አሁን አንተ ቀጥታ ሄደህ በግለሰብ ደረጃ እንደ አንድ ባለሀብ እነ ሽመልስ አብዲሳ ጋር ሄደህ እኔ የሶሻል ሚዲያ ተጠቃሚ ነኝ፣ ነጋዴ ነኝ፣ ባለሀብት ነኝ፣ ግን እናንተ አሁን ያደረጋችሁት ነገር ትክክል አይደለም፣ ህዝቡም ደግሞ በጣም እየተቆጣ ነው፣ ለምንድን ነው ለህዝቡ በቂ መልስ ማሰጡት ብለህ ግፊት ማድረግ ነበረብህ። እስቲ ምን ትላለህ እዚህ ላይ? እውነቱን ለመናገር አሁንም እኮ ፋይናሊ እኔ ወዳልኩት ነው ሁሉም የመጣው። እኔ ወዳልኩት ነው ሁሉም የመጣሁት ስልህ ትላልቅ ኡስታዞች የሀገሪቷም የእስልምና ማለት ያው ይሄ ጉዳይ በቀጥታ የሚመለከተው ያው መጅሊሶችን ነው። መጅሊሶች ደግሞ ከመስጊድ ከመንግስት ጋር ተነጋግረው በሰዓቱ ሶሉሽን እያመጡ ነው። እኔ እኮ የተናገርኩት በዛ ሰዓት ላይቭ ላይ ሁኜ የቁርአን ፕሮፋይል ይዘው የሙስሊም ስም ይዘው ብልግና ነገር ሲሰድቡኝ ውጡ ከዚህ ብሎክ ነው ማረጋችሁ፣ አልፈልጋችሁም፣ እኔ ህግና ደንብን ጠብቄ ነው የምኖረው። ያቺን ህግና ደንብን ጠብቄ የመንግስትን መመሪያ ምናምን ያልኳትን ነገር ነው አውጥተው ፖስት ያደረጉት። ምንድን ነው እስቲ ናስር፣ 100,000 ፎሎወርስ እና 10,000 ፎሎወርስ ይዘህ ሰው ሳያቅህ የምትናገረው ንግግርና የኔ ንግግር አንድ አይደለም በምንም አይነት መንገድ። አንተም ታውቀዋለህ ይህንን ምን ያክል ነገሮቹ አሲያ፣ ሀሳብ መስጠት ከፈለግሽ መግባት ትችላለሽ። እኔ ሙስሊም ነን ሙስሊም አይደላችሁም አላልኩም። ስለዚህ በቀጥታ የሚመለከተው ኦፍኮርስ መጅሊስን ነው። ከዛ በኋላ ደግሞ ማህበረሰቡንም ይመለከታል፣ ጥያቄ የለውም። ነገር ግን እነሱ ኦልሬዲ መፍትሄ እያመጡ ባሉበት ሰዓት የእኔ ጣልቃ ገብቶ ነገሮቹን እንትን ማድረግ ትርጉም ስለሌለው ነው። አሁን በሰዓቱ አንተ ዝምታ አልመረጥኩም፣ ዝምታን አልመረጥኩም። ሲፈርስ ለምን ይፈርሳል እያልኩ ነበር። መፍረስ የለበትም፣ የእምነት ተቋም መፍረስ የለበትም ብዬ ተናግር ያለው ያቺን እኮ አያወጧትም። መፍረስ የለበትም ብለዋል፣ መንሱር ድምፅ ሆኗል ብለው አይናገሩም። ለምን ጥላቻ አለባቸው? ከአንተ ከመንሱርነት ጥላቻ አለ። እዚህ ጋር ይወቅ፣ ከእስልምናው አይደለም ጥላቻቸው፣ ወይ ከሆነ ነገርህ፣ ወይ ከሆነ ነገርህ። እኔ ፐርሰናሊ እኮ ነፍሴ የፈለግኩትን ሰው የመውደድ የመጥላት መብቴ ነው። አንተ የምትወደውን ሰው እኔ ግድ መውደድ የለብኝም። አንተ የምትጠላውን ሰው ደግሞ እኔ መጥላት የለብኝም። ኩን ሚር ገበሬ
ሸሪዓውም ደግሞ ይፈቅዳል ይሄንን። ለምን አንተ ምናልባት ዲኑ ላይ ችግር ያለበት ነገር ከሆነ ኦፍ ኮርስ ሞዴል የለብህም ያን ሰው። ከዛ በተረፈ ግን የኔን የሆነን ሰው አክብሮ መናገር፣ ስለዛ ሰው መናገር ይህን ያክል ቪዲዮ የሚያሰራ የሆነ ነገር የሚያደርግ አንፎሎ አድርጉ፣ ከዚህ አጥፉት። ናዚሮ የእኔ ሶሻል ሚዲያ ላይ መኖር እኮ አንድ ላኢላሃ ኢለላህን ቃል እናገራለሁ ቢያንስ ሚሊዮኖች ጋር እኮ ነው የማደርሰው። ይሄም እኮ ጅሃድ ነው ወንድሜ። መጋፈጥ ብቻ እኮ አይደለም። በላኢላሃ ኢለላህ አምስት ወቅት ሰላታችሁን ስገዱ፣ አላህን ፍሩ ብዬ መናገር እኮ ለእኔም ዳዋ ነው እኮ እያረኩ ያለሁት። የግድ ኡስታዝ መሆን አይጠበቅብኝም፣ የግድ ሀፊዝል ቁርአን መሆን አይጠበቅብኝም። ባለኝ ሶሻል ሚዲያ ግን የእስልምናን የምችላትን ነገር እናታችሁን አክብሩ፣ ይሄ እኮ ሸሪያ ነው፣ አላህን ፍሩ፣ ይሄ እኮ ዳዋ ነው። ነፍሴ የግድ መጋፈጥ የለብኝም እኔ በምንም መልኩ። ዳዋም ደግሞ እያደረግኩ ነው፣ እየተቃወምኩም ነበር መሆን የለበትም መፍረስ የለበትም ብዬ ከመጀመሪያው ቀን ጀምሮ። ነገር ግን ምን ተፈጠረ? ጥላቻ ያላቸው ሰዎች እኔን ይጠብቁኝ ስለነበረ የሆነች ነገር አገኙ፣ አቀባበሏት። ከአንድ ሚሊየን ሰው በላይ አይቶታል ያንም ቪዲዮ። ለምንድን ነው ይሄ አንድ ሚሊየን ሰው ታዲያ አንፎሎ ያላረገኝ? 4000 ሰው ነው አንፎሎ ያደረገው። ዛሬ ደግሞ ሁሉም መጥቶ ፎሎ እያደረገኝ ነው፣ ስህተት እንደሆነ አውቆ። ሙስሊም ቢያጠፋ ትመክረዋለህ እንጂ አጋፍጣ አትሰጥም። ሙስሊም ሲሳሳት ተሳስተሃል ትለዋለህ እንጂ አጋፍጣት። ምናልባት ቆይ አሁን መንሱር፣ ምናልባት እነሱ ከአንተ የምጠብቁት ነገር አንተ ካደረግከው በላይ ሊሆን ይችላል። ለምሳሌ በትልቅ ቦታ ሊጠብቁ ይችላሉ። ሲጀመር እስልምና ከተነካ በቃ ህዝቡን ራሱ አደራጅተህ የምታታግላቸው ሊመስላቸው ይችላል። በምን አቅም ናስርክያ ማሊን? እኔ እኮ አንድ ተራ ሰው ነኝ። ምን ተራ ሰው ነህ? ተራ ሰው እኮ 900,000 ተከታይ አይኖረውም። ባለሀብት ነህ። አንድ ሚሊዮን በለው። አፍህን አስለምደው፣ አፍህን አስለምደው። አንድ ሚሊዮን በለው። አንድ ሚሊዮን ሊደርስ ነው። አንድ ሚሊዮን ትገባለህ። እንደውም አሁን ቻለንጅ ጀምረዋለን። በቃ እችን 45,000 በአንድ ሳምንት ይጨርስበታለን። የታባሉ ብታድግ እኮ ወንድማችን ነህ። ስለዚህ የአንድ ሚሊዮን ቻለንጅ እኔም ይቀላቀላለሁ። ግን መንሱር አንድ ነገር ለወደፊት በሁሉም ነገር ከአንተ የምጠብቀው ነገር አለ፣ ግዴታ የለብህም። ግን ወንድማችን ስለሆንክ እኛም በምትፈልገን ቦታ ታገኘናለህ። ከአንተ ጎን ነው የምንቆመው። የትኛውም ክፉ ነገር እንድገጥምህ አንፈልግም። በፎሎም በገንዘብም በእውቀትም እንደምትለው ፕሬዚዳንትም የምትሆን ከሆነ እኔ ዱባይ ራሱ ብኖር ማለት ነው ኢትዮጵያ ገብቼ ለአንተ ድምፅ እሰጣለሁ። ግን ህዝበ ሙስሊሙ ወላሂ በጣም ይወዳል። ሙስሊሞች ናቸው ሁሉ ከዚህ በፊትም ሲያበረታቱ የነበረ የአንተን ክፉ ነገር አስቦ ሳይሆን እነሱም አንዳንድ ሰዎች ደግሞ ይተናከናሉ። አንተም ደግሞ የሆነ ነገር አሁን እኔ ቅር ያለኝ ቪዲዮ አለ አንድ ከዚህ በፊት የፈረሰ ምናምን 30-20 ቸርች ነበር ምናምን ያልክበት ቦታ ላይ እዛ ጋ የምናነጻጽርበት ቦታ አይደለም። በቃ ሁሉም ሰው ድን ከተነካ ስለሌላ ሌላው ይናገራል፣ ድምፅ ይሆናል። አሁን እዛ ጋ ያገዙ ሰዎች የሉ፣ ሙስሊሞች ናቸው። አዎ ያን ማለት አልነበረብኝም። ልክ ነው ያን ማለት። አሁን ያው በቃ ስለምትረዳኝ ነው ሁሌ መንሱር በግልጽ የምናገረው ከአንተ ጋር ማለት ነው። ስለማከብር ክፉ ነገር እንድነካ አልፈልግም። ግን አንድ አንተ ከተናገርከው ነገር ላይ ያነጻጸርክበት ቦታ ስለ ቤተ ክርስቲያን ከተቃጠለ ሚሊየን ክርስቲያኖች አሉ፣ ድምፅ መሆን ይችላሉ። ግን የእስላም መስጊድ በፈረሰ ሰዓት ማነጻጸር ትክክል አይደለም። እንደዛ አይነት ነገሮችን አስተካክል። ለወደፊት ደግሞ ሙስሊሞች አንተም በሚፈልጉበት ቦታ ሁሉ መገኘት አለብህ። በመልካም ነገር ላይ ድምፅ በመሆን በሚዲያ ኦሮሞ፣ አማራ፣ ትግሬ፣ ደቡብ ሳንል አንድ ላይ ቆመን ድምፅ መሆን ስላለብን ድምፃችን ጉልበታችን ስለሆነ አንተም ማጣት ይጎዳናል። ምክንያቱም የላኢላሃ ኢለላህ ወንድማችን ነህ። ከአንተ የምንፈልገው ድምፅ ነው። ወንድማችን ነህ። ከእኛ ተነጥልክ ግለሰቦች ነጥሎክ አንተን ለብቻ እንዲያጠቁ ማቱ አንፈልግም። አንተም ደግሞ ተነጥልክ ከእነሱ ጋር ተቃርነ ሌላ ነገር ውስጥ እንድትገባ አንፈልግም። ስለዚህ ኦልሬዲ አጀንዳው አልቀዋል። አጀንዳውን በአዲስ መልክ ለማንሳት ሳይሆን ቅር ያላችሁ ሰዎችም ካለ አፉ በሉት። ምክንያቱም ሙስሊም ስለሆናችሁ ወላሂ ናስሮ ይኸው አንተ እየሰማ እኔ ምናልባት ብዙ ሰዎች ቪዲዮ መስራት ማለት
በከባድ ነገር ነው በአንድ ሰው ላይ ማለት የሆነን ሰው ቪዲዮ ፎቶን ዘግዘቀ የሆነ ነገር አድርገ ያውም ደግሞ 90% ሴት ነው 90% ከ90%ዎቹ ደግሞ ዳውንሎድ አድርጌ ሜሴጅ ሳይ በብዛት ሜሴጅ አልኮልን ያልመለስኩላቸው ናቸው ወነቴ ነው ምነገር ሶሪ ይሄ መናገር አልነበረብኝም ገባ እንደገና ደግሞ ምንድነው ፖስት የሚያደርጉት ብዬ ውስጥ ገብቼ ሳይ ድሮም ጥላቻ ነገር ነው ያለባቸው እንጂ خیر ነገር በብዛት አላይባቸው ወነት ነው ለዲናቸው ተቆርቆሮ ይሆናል ወነት ነው ሊሆን ይችላል አላህ ነው የሚያውቀው እሱን ነገር ግን እንደ አንድ ሙስሊም ወንድም አምተውኛል ቪዲዮ ፖስት አድርገውብኛል ይሄን ግን ለአላህ ብዬ አፉ ብያለሁ ይቅር ብያቸዋለሁ እኔ ደግሞ ጥፋተኛ ከሆንኩ እንደ አንድ ሙስሊም ልነገረኝ ልገዘት ልቀጣ ይችላልው ገባ ቪዲዮ ደረጃም ያደርሰን ነገር የለም እኔኮ ቢያንስ ሙስሊም በመሆኔ አካውንት አደገ ማለት እንዳልኩ ነው ዲኔን ላስተምርበት ይችላልው ለወጣቱ ማህበረሰብ በጎ ነገር ላደርግበት ይችላልው ሙስሊም ወንድም እህት የሆነ ነገር ሊኖር ይችላል ብዙ ነገር አለው ይጣቀማል እንጂ ጉዳት የለውም የኔ እዚህ ጋር መኖር ለዲኑ ኮንትሪቢዩት ያደረኩ ነው ባይ ኤኒ ሚንስ አልহামዱሊላህ ይሩ ምቀልዱ ጅዋጁ የሆኑ ሰዎች አሉ ከነዛ ሰዎች ጋር ራስን ማፎካከር የለበም ምክንያቱም የሥራ ሰው ነው ከአብዛኛው ሰው ሥራ ላይ ነው የምታሳልፈው የተቸገሩ ሰዎችን ትረዳለህ ግን ያ ማለት አንተ እንደ ሰው ትሳሳታለህ የምታጠፋ ነገር አለ የሥራ ሰው ስለው የምሰራ ሰው ደግሞ ይሳሳታል አዎ ከተሳሳትክ ግን ስፔሻሊ በሃይማኖት በፖለቲካ በምናምን ከሆነ ህዝቡ አብዛኛው ሰው ስፔሻሊ አሁን ሚዲያ ላይ ራሱ ሰዎች ስለተቃወሙ አይደለም ግን ከተቃወሙ ሰዎች ውስጥ ጥሩ ሐሳብ ያላቸው ጥሩ ማይንድ ያላቸው ሰዎች አሉ። እኛ ምናቀው አንተም ምታቃቸው ማለት ነው። እነዛ አይነት ሰዎች ከተቃወሙ ግን ቆይ እኔ ምን አጥፍቼ ሊሆን ይችላል? ምናልባት ከኔ የምጠብቁት ከኔ ያላገኙት ነገር አለ። ለኔ የሰጡት ቦታ እኔ ደግሞ እዛ ቦታ ያልተገኘው ወይም ደግሞ ከዛ ነገር አንሺ ሊሆን ይችላል። ስለዚህ ካጠፈው ህዝቡን ወጥቼ ለይቅርታ ልጠይቀው ህዝቡን ይቅርታ መጠየቅ እኮ ፖለቲኮ ወላሂ ወደ መንግስት ምሾት አላጥላቸው ምንም የሚያስፈራ ነገር አይደለም ኦፍኮርስ እኔ ህግ ጠብቄ ነው የምኖረው በምንም ሎጂ የመንግስትን ህግ ጠብቄ ነው የምኖረው አሁን አንተ ዱባይ ነው የምትኖረው የሀገሪቷን ህግ ብትጥስ መንግስት ይጠይቀሃል ናስርና ዱባይ የሚኖር 10,000 ፎሎወርስ ያለው ሰው እኩል አይደለም ትራክ የመደረግ ድል በጣም ሰፊ ነው እኔ ያን ብቻም ሳይሆን ይሄ ጀነሬሽን ያለ ለዲኔ ብዬ ነው መንሱር እኔ ዱባይ ነው የምኖረው ምንም ያደርጉኝ ነገር የለም ለዲኔ ብዬ ደግሞ ከዚህ በኢትዮጵያ አውሮፕላን ወስዶ ምገሉኝ ከሆነ በጣም እድለኛ ነኝ እንደውም ለዲኔ ሸሂድ መሆን ማለት ነው ኖ የዲን ጉዳይ አላልኩም ለዲን ጉዳይ አላልኩም አስብ ናስር ኪያ የኢዛ ዱባይ አገር ያለውን ህግ ብትጥስ የአገሪቷ መንግስት ይጠይቃል ጥያቄ ያለው ይሄ ልካረለ ህግና ደም ተጠብቀን ነው የምትኖረው ስለዚህ እዚህም ደሞ እኛ ስንኖር የአገራችን ህግና ደም ተጠብቀን መኖር መቻል አለበት ተከኛ በከቶልቼ ጀበሱ በከበለ ሰጎርሶ ይሄ ሰው ወንድማችን ነው ምንም ባያደርግ መምከር መገሰጽ መመለስ አለብን እንጂ መነጠል የለብንም ምክንያቱም ብዙ ጊዜ ስፔሻሊ እኛ ሙስሊሞች እኛ የጣልነውን ሰዎች እያነሱ ይጠቀሙበታል ሙስሊሞች ደግሞ የምንታወቀው አስደተን በመጠቀም አስተካክለን በመጠቀም ነው እንጂ መጣል የኛ አይደለም እስልምና ውስጥ ትግስት አለ መምከር አለ መዋደድ አለ ሁሉ ነገር ስላለ እኛ ደግሞ ሃይማኖታችን የሚያዝን ነገር ማድረግ አለብን እንጂ አንዳንዴ ከቶፒክ የወጣ በጣም ግልጽ የወጣ ጥላቻ ማራመድ የለብንም ምክንያቱም እኔ አሁን መንሱር ምንም ተቀመኝ ነገር የለም ከሱ የሚፈልገው ነገር የለም ግን እንደ እስላም እንደ ማንኛውም ወንድማችን ህዝቡ ነጥሎ ግለሰቦች ደግሞ የራሳቸውን የግል ጥላቻ የፖለቲካ የዘር የሃይማኖት ጨማምሮ ሲዘምቱበት ሙስሊሞችም ደግሞ ሆ ብለን ከነሱ ጋር ተነስተን የምንዘምትበት ከሆነ ትክክል አይደለም ካናፍ ኦርሜ ጅባ ሰቡማ ረቀባቱ ደንዳ ጅባ ቀበኛ ሳ ጅባ ነሙማ ሳ ጉድነ ፎሎ ኢሳ ወር ጅበን ኦሎ ለገረገራ ከለቲ ገረገራቲ ንረቶ ፉደንዳ ካንከኛሞ ስላማ ሰገለ ተውራበ መስጊድ ሰገለ ተውራበ ማልተ ደኒ ዶጎንጎር ሞቲት ኮጃለ ኤገኒ ንረት ዱሉ ኢቻሱ ስሪሚቲ ወል ጎርፈቱ ወል ስሪፈቱ በከቲ ፈየደሙ ቀበንት ኢቲ ፈየደሙ በከኢን ለነ መፈየደሙ ቀቡተሞ እራ ፈየደሙ ሰንቱ ስሪዳ ካና ጎለቤ ጅራ ማል ፈፋን ማሪፋ ፈየደማ ዮጀተን አፋን
أكن كجرات فين فين نكيسا أبا كبين ياتي سبب سبب لمو تغرا غرا را دلغتا فولو نسا ميلين غوتو دي ما كان كيسا كو مد بشد اول ولا كا اول كتو سبب سبب لم ايتوبيا تو دندا اسان سنينيف نم نكون نم ترى دامتي نمو تو ندان نمو ليغلو قبا فانو ندان نمو فيا دمو قبا اكا كان كو تو قبا جتي غرا دنتا تسري دامتي نما الستاندرد ساتين مدالو دملي لفتيتو مع فانو تو كو قفا ما ندو بنو تسري مسا افان اصل الركون كب ور افان في جدي نمت في اني دملي بك في ليله من افان في الان هاسه ودي نمد يكون قبلني عبد القادر فيا اتلي غلطو مي هند كيسنيو غلطو ما امسغنالو ثانك يو لنبرن قيتا بتاعنا ما امسغناچو بوالا دغمو نغنانيال لغزي ينبرن قيتا قرسنال الله فكر ابابو كرجا انت توتولا روا ايه تنشو وشارو اندازه يمي ميشوكو توتولا اتراس الدسكة اللي تولده انت تلك وشا انت وشا انا افكرت مصر وشا انا افكرت قطرة انا افكرت قطرة سويت الميجو انا افكرت مصر وشا انا افكرت جمتا جمتا ما بلسه You are monitor to this home. Above body, Boloko, above body. Follow them, so above body. One video go do them, sir. You are king man in this home, my brother. And there is. Look at what I'll come in there. And the Kasama in on this and the baby. I thought Nagara won at this time. Exit is at Allah. Aung Kashanaku, Nasir. Is my old king and the new king every time he is my king mnamen talalle englizanya techalalle aw ane kullu ichalalle no ante ante sudananya selemtsile ba sudananya arabanya malatlo nasir huwa king malat min malatlo ba arabanya huwa is my king baka nasir huwa mal malik awwal sana aza sana لا يوم القيامة هو الكينج مرام انت لالك كينج مبارسو عند هقرون قيالي وند ريجن هوني جيجنا هوني مينور سوني انت عند دبي هونكا ها اباقي انا انت كينج
እኔ ያንተ ኪንግ ነኝ ታውቃለህ። እዩ እኔ 6 ወር ሙሉ ጌም አቁሜ 6 ወር 6 ማንዝ አይ ካንኖት ፕሌይ ኤኒ ጌም ኤኒቲንግ። ዛሬ ገና መጥቼ አንተን እንደዚህ አፈር አስበላለሁ? አፈር ያስበላክ አንተ 6 ወር ሙሉ እዚህ ላይ ቁጭ ብለህ ማታ ማታ ቤክ ቤክ ካምፓኒ ታፕ ታፕ ፎሎ ሙባረክ ገደለኝ ሙባረክ ሰቀለኝ ምናምን ትላለህ። ያው የሙባረክ አንሱ እኔ መጥቼ ቂጥ ቂጥ ገረፍኩ። ዛሬ ዘመድ የለም ጊፍተር የለም ሰው አያውቅም። ዘመድ አልባ ምን ነው ዝም አልክ? بسم الله ላስት ጌም ነው የምንጫወተው። ከመጫወታችን በፊት እዩ ቅጣቱን ውሃ ታመጣለ እንዲያድርገ እዩ አሳያለሁ። ይሄ ምን ትላለ? ላስር ተው ኋላ ቅጣት አምጣ ኋላ ቅጣት አምጣ አይነት እዚህ ልጅነቱን ያጨረሸ ልጅ እንዳለው ነጫት ነበር። ልጅነቱ ላጨረሰማ አንተም ወደ ልጅነቱ ትመለሳለህ። ሁለተኛ ቅጣት የሽንት ቤት ውሃ ውስጥ እጅን አስገብተህ ፊት ትታጠባለህ። ይመቻል። እዚህ አይነ ወስድ ማልከ አይርኩልካካ። እሺ፣ ሶስተኛ ቅጣት ጀበና በቻርጀር ገመድ አስሬ የት ተንጠለጥላለን። ቆረጠ ችግር አለ። ቆረጠ ችግር አለ። ቸልቢ ቀረብከ ቀረብከ ቀረጠ